እሺ ይሄ አገላለጽ አሁን የምትመለከቱት በስክሪኑ ላይ የምታዩት የሚያዘን ደግሞ ምንድነው evaluate the expression 5^x minus 3^x for x is equal to 2 ነው የሚለው ይሄ ማለት ምን ማለት ነው እዚህ ጋር የምትመለከቱት አገላለጽ 5^x minus 3^x የx ዋጋ 2 ሲሆን ምን ይሆናል የሚለውን አስልተን ካልኩሌት አድርገን እንድናሳይ ነው የፈለገው ስለዚህ ምን እናደርጋለን አሁን ሌላ ጊዜ ቢሆን ለምሳሌ 5^x ወይ ደግሞ 5^x ሌላ ቁጥር ተራቢው ቁጥር ኖሮ አርቢው ቁጥር ደግሞ እንደዚሁ ቁጥር ሆኖ ለምሳሌ 3 4 ቢሆን ኖሮ ተራቢውን ቁጥር በአርቢው ቁጥር ልክ አባስተን ነበር እናስቀምጣው አሁን ግን በዚህ ኬዝ 5^x 3^x ተብሎ ነው የተሰጠን ይሄ ማለት አርቢው ቁጥር x ተብሎ ነው የተሰጠን ቫሪያብል ነው ወይም ደግሞ ተለዋጭ ቁጥር ነው ነገር ግን ምን ይለናል ይሄ ሙሉ ኤክስፕሬሽኑ ምን ይለናል x 2 ሲሆን ይሄንን ኤክስፕሬሽን which is 5^x ሲቀነስ 3^x አስሉ ነው የሚለው ስለዚህ ምን እናደርጋለን x ን ባየንበት ቦታ በጠቅላላ ሁለት የከተትን ይሄንን ኤክስፕሬሽን ወይም ደግሞ አገላለጽ እናሰላለን ማለት ነው ስለዚህ ምን እናደርጋለን አሁን 5^x ሲቀነስ 3^x ማለት 5 በኤክስ ፋንታ 2 እዚህ ጋር ተጠቀሚ ስለተባልኩኝ 2 አደርጋለሁ ሲቀነስ 3^ አሁንም 2 አደርጋለሁ የx ዋጋ 2 ስለሆነ ስለዚህ ይሄ ማለት 5^ 2 ነው 5 ሲባዛ በ5 ማለት ነው ይሄ በቅንፍ አስቀምጣለሁኝ እንዳያሻማን ከዛ 3ንም እንደዚሁ 3 ሲባዛ በ3 ሁለት ጊዜ እንደዚሁ አረባለሁኝ ከዛ በኋላ ይሄ 5 ሲባዛ በ5 ማለት 25 ነው 3 ሲባዛ በ3 ደግሞ 9 ነው ስለዚህ 5 ሲቀነስ 9 16 ይሰጠኛል ማለት ነው ስለዚህ ይሄን አገላለጽ xን 2 ተከተን ውጤቱን በዚህ መልኩ ማሳየት እንችላለን ማለት ነው ሌላ ደግሞ ተጨማሪ ምሳሌ እንመልከት በዚህኛው አገላለጽ ደግሞ ምንድነው የሚለን what is the value of y^2 minus x^4 when y is equal to 9 and x is equal to 2 ነው የሚለን ይሄ ማለት ምንድነው ይሄ አገላለጽ የምትመለከቱት y^3 ሲቀነስ x^4 የy ዋጋ 9 ሲሆንና የx ዋጋ 2 ሲሆን ምን ይሆናል የሚለውን እንድናሰላን የተፈለገው በዚህ ጊዜ አሁን ምንድነው እዚህ ጋር የተራቢው ቁጥር በዚህ አገላለጽ y እና x ናቸው ተራቢው ቁጥሮቹ አርቢዎቹ ደግሞ 2 እና 4 ናቸው በቀድሞ ምሳሌ ብትመለከቱ ተራቢው ቁጥር ቁጥር ሆኖ አርቢው ቁጥር ነው ቫሪያብል ወይም ደግሞ ተለዋጭ ቁጥር የሆነው አሁን ደግሞ በተቃራኒው እንዲራቡ መንፈልጋቸው ቁጥሮች ቫሪያብል ሆነው አርቢው ቁጥሮቹ ደግሞ በቁጥር ተሰጥተውናል ነገር ግን እነኛ ተለዋጭ ቁጥሮች በምን መተካት እንዳለባቸው ይሄ ሙሉ ኤክስፕሬሽን አሁንም ይነግረናል ስለዚህ ምንድነው የምናረገው ዋይን ባገኘንበት ቦታ በጠቅላላ 9ን እንተካለን ኤክስን ባገኘንበት ቦታ ደግሞ ሁለትን እየተካን ይሄንን አገላለጽ ወይም ደግሞ ኤክስፕሬሽን ማስላት ነው የሚጠበቅብን ስለዚህ የዋይ ዋጋ 9 ነው የኤክስ ዋጋ ደግሞ 2 ነው ተብሎ ተሰጥቶናል እዚህ ጋር ስለዚህ ምን እናረጋለን ዋይን በ9 እንተካለን ማለት ነው ስለዚህ 9^2 ሲቀነስ x ደግሞ በሁለት እንድትተካ ስለሚያዘን ምን እናረጋለን 2^4 እንላለን ስለዚህ ይሄንን ካልኩሌት ማድረግ ብቻ ነው የሚጠበቅብን 9^2 9 ሲባዛ በ9 ማለት ነው 9 ጊዜ 9 ሲቀነስ 2ንም እንደዚሁ 2 ሲባዛ በ2 ሲባዛ በ2 አራት ጊዜ ማለት ነው እናበዛዋለን ስለዚህ ይሄ ምን ይሰጠናል 9 ጊዜ 9 81 ነው ሲቀነስ 2 ሲባዛ በ2 ሲባዛ በ2 ሲባዛ በ2 2 ጊዜ 2 4 4 ጊዜ 2 8 8 ጊዜ 2 ደግሞ 16 ነው
ስለዚህ 81 ሲቀነስ 16 65 ይሰጠኛል ማለት ነው። ስለዚህ የዚህ አገላለጽ ወይም ደግሞ የዚህ y rest to 2 ሲቀነስ x rest to 4 አገላለጽ የy ዋጋ 9 ሲሆንና የx ዋጋ 2 ሲሆን የሚሰጠን ውጤት ምን ይሆናል ማለት ነው? 65 ይሆናል ማለት ነው።